አዲስ 1879 አድማጮች እንዲህ ሆነላችሁ በጨፈቅ አሰፈር ያውም በተከበረው በነጋሽ ድማሙ መንደር አንድ ሌባ ንብረት ዘርፎ ተሰወረ ንብረቱ የተዘረፈበት ለመንግስት በማመልከት ንብረቱ እንዲመለስለት ጠየቀ መንግስትም ለህዝቡ ትእዛዝ ሰጠ የገባችሁበት ገብታችሁ ይሄ ሌባ ፈልጋችሁ አምጡ ብሎ ቀጭን ትእዛዝ ለህዝቡ አቀረበ ህዝቡም የመንግስትን ትእዛዝ ተቀብሎ በሙሉ ሌባ ፍለጋ ተሰማራ በየመንደሩ በየጫካው ሌባ መንጠራው ቀጠለ ጸጉረ ልውጥ የሆነውን እያዙ መበርበር መፈተሽ ያዙ በየቤቱ ተደብቀው ያሉትን ሁሉ እየመነጠሩ ሌባውን ለማግኘት ጣሩ ሆኖም ግን ሌባው አልተገኘም በመካከል አንድ በመልክም በቁመትም ሌባውን ይመስላል የተባለ ሰው ድንገት ወደ ጨፈቃ ሰፈር ይመጣል ህዝቡ ሮጦ ይህን ሰው ይዘዋል ሰውየውን ሌባው አንተ ነህ ብለው አፋጠጡት እርሱም እባካችሁ በመልክ ሌባውን መስያችሁ ነው እንጂ እኔ ሌባ አይደለሁም ዘመድ ፈልጌ ነው የመጣሁት ምንም የሰረኩት ነገር የለም በምንም ተአምር በሌብነት የምጠረጠር ሰው አይደለሁም አለ የሚያምነው ጠፋ እየቀጠቀጡ ሌባው አንተ ነህ የማይደፈረው ሰፈር መተህ ዝርፈ የፈጸምከው አንተ ነህ ብለው ቀጠቀጡት እርሱም ተናገረ ኋላ እንዳይቆጫችሁ እኔ ሌባ አይደለሁም በሕይወቴ ሌብነትን ከሚጠየፉት መካከል ነኝ እባካችሁ ተውኝ አትምቱኝ በወንድ ልጅ አምላክ ብሎ ጮኸ ሁሉም የማርያም ጠላት አደረጉ ጩኸቱ በዛበት ሌባው አንተ ነህ ሌባው አንተ ራስህ ነህ ዛሬ ቀን ብታምን ይሻልሃል እኛን ለማታለል በጭራሽ አትችልም ይልቅ ተናገር እያሉ አፈጠጡበት ሌባ የተባለው ወጣት አለቀሰ መሬቱ ላይ ተንደፋደፈ አንድም ሰው ሊያምነው አልቻለም ስለዚህም በልቡ እንዲህ ሲል አሰበ አሁን ይሄ ሁሉ ህዝብ እንዴት ይሳሳታል በፍጹም አይሳሳትም እኔ ራሴ መስረቄን ረስቼው ይሆናል እንጂ በማለት ከራሱ ጋር ከተሟገተ ከተናገረ በኋላ አው ሌባው እኔ ነኝ ብሎ አመነና ወደ ፖሊስ ጣቢያ ወሰዱት ከድብደባው ተረፈ ለፖሊስም ቃሉን ሰጠ በርግጥም ዘመድ ጋር እንደመጣ ፖሊስ አረጋገጠ በማያውቀው ነገር ደብድበው የፈነከቱት ጉዳት ያደረሱበት ሁሉንም ፖሊስ እዚያው በቁጥጥር ስር አዋላቸው ውድ የአዲስ 1879 አድማጮች በቡድን ስሜት ሳያጣሩ መፍረድ ከባድ ነው በተለይ በአሁኑ ወቅት የቡድን ፍርድ ብዙዎችን እየጎዳ ስለሆነ ግራ ቀኝ መመልከት ያስፈልጋል የቡድን ውሳኔ ለጊዜው ደስታ ይሰጥ ይሆናል እንጂ ነገን ከጸጸት አያድንም ከመቆጨት አያተርፍም ስለሆነም ነገሮችን በጥንቃቄና በማስተዋል መወሰን የብልሆች የአመዛዛኞች ጥበብ ነውና ሁሉን ነገር ስንወስን ስናደርግ በአስተውሎት ይሁን ይህንንም አመቻጣ ነው ሁሌም ነገሮችን በጥንቃቄ እየመረመርን ከቡድናዊ አስተሳሰብ ወጥተን ዘመኑ በሚፈቅደው አካሄድ እየሄድን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ ይህ ነው ሀገርን
وجنن يم ياكورا زغجتا چن نادمتاو استايتون يستون يئونت كلام بنا مسكنالن كلو امكرو وزسناي اصنعو كلون فتنو ملكامون يميازو يهن تاريك سامتاو سام بندايلو لو داي زبدو ياكارو ارسو بنكاجو زه يميلون أيات أهل ملكة أنك أنك ما درجن عندي زنكو كلام بنامس عن جلالك بقت أي تاريخ أنك أنا جلالك بارنت أجنن كف فطر جلال مسجنا أجنن كلام بكرة بنال نامس عن جلالك أديس أسرس من سباستي.